እንግዲህ ዛሬ የተጀመረው የጣሊያን አፍሪካ ሰሚት ላይ የክቡር ጠቅላይ ሚኒስትር ንግግር አድርገዋል። በተለይ በመሰረተ ልማት ኢንቨስትመንትን የተመለከተ እና የዛን አስፈላጊነት በተመለከተ በዛ ርዕሰ ጉዳይ ላይ የሚያጠነጥን ነው የእሳቸው ንግግር የነበረው። ያው በአጠቃላይ ከጣሊያን መንግስት ጋራ ያለን የልማት ትብብር እና በአጠቃላይ ያለን ግንኙነት የሚያጠናክር ነው የሚሆነው ማለት ነው። እና እሳቸው ባነሱትም ንግግር ኢትዮጵያ ይሁን ሌሎች የአፍሪካ ሀገራት ከአደጉ ሀገራት ጋር የሚኖረው ግንኙነት በእኩልነት ላይ የተመሰረተ መሆን አለበት እንጂ ድሮ እንደምናውቀው በእርዳታ እና በመሳሰሉት አይነት መሆን የለበትም። የንግድና የኢንቨስትመንት እንጂ የእርዳታ አይደለም መሆን ያለበት። ተስፋቸውንም ገልጸዋል። በተለይ ጣሊያን የጂ ሰቨን መሪ ስለሚሆኑ በዚህኛው ዙር በአፍሪካን የእኩል ፓርትነር ወይም እኩል አጋር አድርገው ከማየት አኳያ የተሻለ እንደሚሰሩ ተስፋ አደርጋለሁ ብለው ነው ያነሱት ለጣሊያን ጠቅላይ ሚኒስትርም። ከዛ በተጨማሪ ግን በንግግራቸው የመሰረተ ልማት የኢትዮጵያን የመሰረተ ልማት ስራ ልምድ አስቀምጠዋል። ከመንገድ አኳያ የኃይል ታዳሽ ኃይል በአብዛኛው 98% አካባቢ የሚሆነው ከታዳሽ ኃይል ምንጭ እንደሆነ የኢትዮጵያ ኢነርጂ አንስተዋል። በኢንዱስትሪ ሴክተርም መስራት ያለብን ብዙ አለ እንደ አፍሪካ ብለው አንስተዋል። በተለይ አንድ የተናገሩት ነገር ምንድን ነው? ብዙ በኢንዱስትሪው በአምራች ኢንዱስትሪው ስራ ለመስራት እየሞከረን ቢሆንም በጣም አብዛኛው አሁንም ወደ ውጭ የምንልከው ሸቀጥ ጥሬ ነው፣ ጥሬ ሸቀጥ ነው፣ ጥሬ እቃ ነው። እና ይሄንን በደንብ አድርጎ እሴት ጨምሮ መላክ ያስፈልጋል ብለው አንስተዋል። በተለይ ስራ እድል ለመፍጠር እድገት ለማምጣት የተማረ የሰለጠነ የሰው ኃይል አስፈላጊ መሆኑን አንስተዋል። ሌላኛው ያነሱት በጉዳዩም ላይ በእርግጥ የጣሊያን አፍሪካ ሰሚት የተለያዩ ርዕሰ ጉዳዮች አሉት። ክብርት ጠቅላይ ሚኒስትሯም ይፋ ያደረጉት ፕሮግራም የትብብር ፕሮግራም የተለያዩ ርዕሰ ጉዳዮች አሉት። አንዱ ከስደተኞች ጋር የተያያዘ ነው። ማይግሬሽን ከፍልሰት ጋር የተያያዘ ነው። ከዛ አኳያም ኢትዮጵያ እንደምታውቁት የተቀባይ ናት፣ ትልቅ የስደተኞችም ተቀባይ ናት፣ መንገድም ናት፣ ደግሞ እንደዚሁ ምንጭም ናት የስደተኞችና ከዛ አኳያም ክቡር ጠቅላይ ሚኒስትርም በንግግራቸው ያነሷቸው ነገሮች አሉ። ከስደተኞች አኳያ የጣሊያን ጠቅላይ ሚኒስትርም በመክፈቻ ንግግራቸው፣ ሌሎች የአውሮፓ ሕብረት መሪዎችም ያነሱት ምንድን ነው? ስደተኞች በመንገድ ላይ የሚያጋጥማቸው በጣም ብዙ ችግር አለ፣ ሕገ ወጥ በሆነ ቁጥር። ስለዚህ ሕገ ወጥ የሆነ ስደትን ለመከላከል ሕጋዊ መብትን ማስፋት ያስፈልጋል፣ ህጋዊ አማራጮችን የሚል ነው። ሌላው ግን ከምንጩ እድል መፍጠር ያስፈልጋል፣ ለዜጎች ባሉበት የተሻለ የስራ እድል፣ የተሻለ የስራ የኑሮ ሁኔታ መፍጠር ካልቻልን በስተቀር ህገወጥ ልንከላከል አንችልም የሚል ሀሳብ ተነስቷል። በአጠቃላይ በትምህርት፣ በመሰረተ ልማት፣ በክሊን ኢነርጂ፣ በአረንጓዴ ኢነርጂ፣ በታዳሽ ኃይል ማለት ነው እና በሌሎች ዘርፎች ወደ 5.5 ቢሊዮን ዩሮ የሚጠጋ ፕሮግራም ነው ይፋ ያደረጉት በዚህ ሰሚት ላይ ማለት ነው። ባለፉት 3 እና 4 ዓመታት በሀገራችን በነበረው ግጭት ምክንያት በርካታ የልማት አጋሮች እጃቸውን ሰብስበው የነበረበት መሆኑ ይሄ አሁን ያ ነገር እየጠራ በመሆኑ መልሰው የልማት አጋሮቻችን አብረው ለመስራት እያሳዩ ያሉት ጥረት ማሳያ ነው የመጀመሪያው የሚሆነው። ከዛ በመለስ ግን በጣም በኢነርጂው በኃይል ልማት ዙሪያ ነው ይሄ የበጀት ስምምነት የበጀት ድጋፍ ስምምነት የተደረገው። ወደ 83 ሚሊዮን ዩሮ ስምምነት ነው የጣሊያን መንግስት ቀጥታ የበጀት ድጋፍ የሚያደርግበት ማለት ነው። በአፍሪካ ትልቁ የምንለው
የኃይል ማመንጫ በአፍሪካ ሶስተኛ ትልቁ የኃይል ማመንጫ እያለማች ያለች ሀገር ናት። እነዚህ የኃይል ማመንጫዎች ሲጠናቀቁ የራሳቸው ኢምፓክት አላቸው። ግን ይሄ የኃይል ማመንጫ በየቤቱ ደግሞ መብራት አምፖል ማብራት እንዲችል የራሱ ሌላ ደግሞ ኢንቨስትመንት ይፈልጋል። በተለይ ከኮይሻ ጋር በተገናኘ በተለያዩ ከኢትዮጵያ የብድር ሁኔታ አኳያ ምክንያት የፋይናንሲንግ ችግር ተግዳሮት አጋጥሞት የነበረ ግድብ ነው። አሁን ይሄ ስምምነት ይሄ የበጀት ድጋፍ ስምምነት ያንንም የሚፈታ ነው። ስለዚህ ግድባችንን በፍጥነት ሰርተን ለማጠናቀቅ የሚያስፈልግ ፋይናንስ በቀላሉ ማግኘት እንዲቻል የሚያደርግ ነው። ግን ይሄ ቀጥታ በተለይ የበጀት ድጋፉ የሚያደርገው ምንድን ነው? የኢትዮጵያ ሁለተኛው ዙር የዩኒቨርሳል አክሰስ የኃይል ተደራሽነት በየቤቱ ፕሮግራም አለን። ሁለተኛው የመጀመሪያው ፕሮግራም ተጠናቆ ሁለተኛው ፕሮግራም በቅርብ ላውንች ተደርጓል። ያን ፕሮግራም በየቤቱ አምፖል ማብራት የሚችል በየቤቱ የተሻለ ኢነርጂ የማብሰያም ይሁን ሌላ የኢነርጂ ምንጭን በየቤቱ ማስገባት እንድንችል፣ ስለዚህ ዜጎች ሕይወት ላይ ቀጥታ ኢምፓክት ያለው በክቡር ጠቅላይ ሚኒስትራችን ጥረት የተገኘ የበጀት ድጋፍ ነው ማለት ነው። እና ይሄ የዘላቂ ልማት ግቦችን ለማሳካት እንደ ሀገር የያዝነውን የአስር ዓመት የልማት እቅድ ከኢነርጂ ተደራሽነት አኳያ የሚያሳካ ለህዝብ ቅድም እንዳልኩት ቀጥታ በእያንዳንዱ ቤት ሚገባ ሚያንኳኳ ድጋፍ ነው የተገኘውና በጣም ትልቅ እንደምታ ያለው ነው።